ኮለል ታይሞችን ግዜ ላይ ከረደን በጣም እናመሰግናለን። እዚ ቆንጆ ጊዜ ያሳልፈናል። አዎ እኛ ደግሞ የመሰለ ምናምን አዎ ለከነ ምናምን ይያልን ነበር ፈታብለን ታውን እናመሰግነው። ግዜ ላይ ከረደን እግዚአብሔር ያክብርልን። ለቀጣ ነው በቃ ሁን ወይኔ አስቤ ማለቆ ጥያቄ ነው አስቤ ማለቆ ጥያቄ በበረኝነት ሽማይክል ይቀናብሃል ይባላል እና ምን ይመስላል ሽማይክል ማን ነው በረኛ ነው አዎ ሲባል ዘመቻለሁ እኔ በነገራችን ላይ ኳስ አልወድም እኔ ኳስ አልወድም ጭራሽ እሺ ግን ሰውላም ይመስለው ምንድነው በኳስ ምናምን ነገር በጣም እንትን ብሉናን ይመስል አዎ እና ሽማይክል ሲባል ሰማሉ ሽማይክል ሽማይክል አዎ ሽማይክል አንይን ጀምር ይባል ሽማይክል አንይን ጀምር ሲባል ሰማሉ ጉግል እና ለዲ በነገራችን ላይ ኮ ተዋናይ ስትሆን ካራክተር አመርተም አይ ደዝም ይሰጠን ገጸባሪ ለምሳሌ መስግን እንዳስታረክ በቃ ምን ሆነ ለምዴ ግድ ነው በዛ ቅጥነት ነው ያጂ ቢጫቁ ቢጫቁ በቅርቡ የሰማሽውና የማትረሹ ቀልድ ወይ በመብራህን እኮ ቀልድ አላቀም ምንም ማረጋ ይቻላል ጥያቄ ነው አለበለዚያ ትቀጫለሽ የና ደረጃን ሀብቴን ነው ያየሁት ሰሞኑ በቅርቡ የሰማሽው አው ሰው ሁሉ ያውቃል በእናት ግን እናገር በስቃችሁም በስቃችሁም ይራሳችሁ ጉዳይ ሀብቴ ነው ኢንተርቪው ያደረጋቸው ባልና ሚስቶች ናቸውና በቃ ለ10 ምናምን አመት ስንኖር አንድ ቀን ተጣልተን አናቀም እያሉ ነው ኢንተርቪው የሚደረጉት ከዛም በኋላ እዛው አንድ ጥያቄ ጠየቃቸው ሀብቴ ምንድነው ያላቸው እንዴት ተገናኛችሁ ምናምን ነገር ሲላቸው ከዛም በኋላ ደረጃ ይጀምራል እንትን ውስጥ የሆነ ድግስ ተጠርቼ ይሁን ብቻ በደንብ እንትን አይለኝ ግን ድግስ ውስጥ ተጠርቼ እሷ አጠኩራ ታይኛለች አጮልቃ በሆነ ነገር ታይኝ እሷ ታይኛለች አለ እንዴ አጮልቃ ታይኛለች እንዴም ትዘይልሽ ምናችሁ እንዴ እኔ አይደለም ያየው አንተ ነህ ያየኸኝ ትሏል አይደለም አይደል ይሁን አንቺ መጀመሪያ አየህ አይደል አንቺ መጀመሪያ አየሽኝ አረን አንቺ መጀመሪያ ልክ እንዲ አጮልቀሽ ታይኝ አንተ ነበርክ ያየኝ መጀመሪያ አይደለ አንዴ ቆይ አንቺ መጀመሪያ አጮልቀሽ አየሽ እንዴ ምን ማለት ነው አንተ ነህ ያየኸኝ አንቺ ሳይሽኝ አይደለ እንዴ እንዴ አንተ ያየኝ ስለጣው ነው ያለው ደስ ይላል እዚህ ተባባሉ በቃ አሳቀ ለረጅም ዘመን ባስተ ሰከንድ ውስጥ የኛ ድራማ ተዋናዮች ሙሉ ስማቸውን እንጠራለን 10 ሰከንድ ዳዊት ሃና ሙሉ ስማቸውን ሙሉ ስማቸውን ስማችንን ትክክለኛ ስማችን አይ ማለት ሙሉ ስማቸው ማለት አልገባኝ ከና አባታቸው አይደለ አዎ ወረጉዴ እሺ ኃይሌ ፍስሐ ሃና ፍስሐ ዳዊት አለማየው ዳዊት ሙልጌታ አለ ሙልጌታ አለፈ አይገርምም ግን የነ ጸጋ ማን ነው ጭራሽ የጸጋን አጣቀው የፍቅር አበራ የፍቅር አበራ የጸጋን አባት ግን አንተ የጸጋን አባት ተው አሷማን አዎ የሎሚንስ አው እና ቆማንዳ እኛ እና ቆም አይደለም ሲጀመር የለም ተሰቆራፉ ይመስለኝ ስክሪፕት ያለው ከጨው ኦኬ መቀጣት አለብህ ለካ ምን መሬት መሬት እንታይልሽ ኩሻፕ እና መስራልቲ ነው እህትህ ቆንጆ አድርገህ ግለጽኝ በ10 ሰከንድ ውስጥ እንዴ ይሄ 10 ሰከንድ ምንድነው እሺ ባንድ ቃል ብቻ ግለጽኝ ባንድ ቃል መግለጽ ቢከብድም ይገባኛል ግን ግለጽ ማለት ቃላት የሚገልጹ አይነት ነገር ከሆነ እኮ ከባድ ነው ቃላት የማይገልጹ ልዩ ፍቅር ያለኝ እኔ ጠየቅኩ ቅጣት ነው ቃላቶች ያጥሩኛል ምን ብዬላ እንቅሽ እንዲያው በደፈና ውዷ እህቴ ነሽ ውዷ እህቴ ነሽ ሞናሊዛ ይነሽ ጠብቄ ነበር
አልበቀኝም ሞናሊዛ እነሽ ጠብቄ ነበር በቃ ባንድ ቃል ከገለዘኝ ሞናሊዛ ይለኛል ይሄ ነበር ትምህርትና ታዋቂነት እንዴት ይመስላል ትምህርትና ታዋቂነት ለምሳሌው ተማሪ ነሽ እና ታዋቂ ነሽ በዛሬ ታዩኛ በነገራችን ላይ ቶሎ ነው ፌመስ ይሆን ነው አዎ እግዚአብሔር ይመስገን ክብር ለመዳን ያለው እመት ከምሬ ነው ምል በእውነት እንደዚህ በምን እንደመጀመሪያ ስራ በአንዴ እንደዚህ አራመንካት በጣም ከባድ ነገር ነው እንዴ ስራ ለምሳሌ ገና የመጀመሪያው ኤፒሶድነት እንደታየ እኛ ቱርስ እናረግ ምናምን የነበረውን ጓይ ታየው አዎ በጣም በያንን ፌመስነት ይዘሽ ያንን የፌመስ ፊት ይዘሽ ክላስ ገባሽ እንዴት ነው ያለው ነገር መብራሃን አሁን ይያወቀው ተጠቀኛለህ ለፈተና ጊዜ ስንሄድ ምናምን ነገር ተማሪዎች ያዩኛል እና ደንቅሻለን በጣም ምናምን ነገር ይሉኛል ግን ያፈጡብኛል ብዙም አይናገሩ ምናምን ያፈጡብኛል ከዛ ያው ይገባኛል ፈገግላለሁ ተታሪያሽ ይሽ ነው መንገለ አዎ ለፈተና ሄድኩኝ ገባው ክላስ ውስጥ ከዛ ያፍኩኝ I'm going to go to the house. يام سياما يام سياما منالبات سو ورينيا نو بلو ورينيا نو بلو هو منالبات بيي اي سلاش بيي ما سبو نو نياون سامتش علاك ما سو اني جاني زابيري مسجن اني سامتش علاك سو سياما ني ندز غير منالبات بيي ما سبو نكر ورينيا نو كويس قزقازا نو فطان نو وي منالبات اه فطان نو بلو ليان اه ፈጣን ነው ያው ከፈጣን ነው ከወሬ ጋር ሊሆን ይችላል አዎ አንተ ሰጣን ወሬኛ ነው ዲፖል ስለ አክቲቭ ነው በጣም አዎ ግን እኮ ነው ወዷል አዎ አክቲቭነት ነው ወዷል አዎ ምናልባት ጉዳት ሊኖር ይችላል ዋንዳንድ ጉን ይመቸኛል ለኔ እኔ ራስ በጣም ምናልባት ዛ ተፈልግ ይችላል ለቀጣ ነው በቃ ምን ወይኔ አስቢው ማለቆ ጥያቄ ነው አስቢው ማለቆ ጥያቄ በጣም ጉረኛ ብትሆኝ አንቺ በጣም ጉረኛ ብትሆኝ ያላ ሰው የሚጠላ አይነት ጉረኛ ማምን ነገር እንደዚህ ያረጋል የሚባል አይነት እንትን ጉረኛ እንደዚህ አይነት ጉረኛ ብትሆኝ እንዴት የምትጎረር ይመስልሻል ለጎራ ታዲያ ችግር አለው አዎ ይገርምሻል አንዷ ታናይት ነኝ እሺ ኦኬ መስራት ትፈልጋለሽ ትፈልጋለሽ አንቺም ኦኬ ጥሩ ነገር ነው ጋብተሻል እኛ የደረስንበት ደረጃ ለመድረስ ብዙ መስራት ይጠበቅብሻል ለዚህ ዝም ብሎ ተነስቶ ምናምን ነገር አይሰራም ኦኬ አዎ ቴንክ ዩ ምንም አይደል ከየት ነው ፊልም ለምን ወሰደ መጀመሪያ ግን ጉራ ታጥቶብኝ ነበር ቀርናቸው ታዲያ እዚህ ምናምን እንትን የሚል በቃ የመንገረ መጫና ነካል ደብረዘይት ሁለት ይደርሳል ተመለሳል እንኳን ሳይ ያሪድ ተምዘግዛጊ ልጅ ነው ለምንና እንዴት ተተረጉመዋለ ያሪድ ተምዘግዛጊ ልጅ ነው ያሪድ ተምዘግዛጊ ልጅ ነው ኃይሌ ነው ኃይሌ መስለኝ ለምንና እንዴት ተተረጉመዋለ ለምን እንደዛ ይመስላል ማለት የሆነ ሰው ሁን ተምዘግዛጊ ልጅ ነው አለ ያው ከድራማው ላይ አይቶ ኃይሌ በረኛ አይደል አዎ እና
ነው በረኛ ላይ እና ደሞ ፓፓዬ ምናምን ያልክ ስትዘፍ እንዴ ትላት ነገራት ኦ ኦ ማንኪላ ዘዛሮ አለዚህ መስለኛል አዎ ረጅም ነኛ አይደል አንድ ዛፍ እኮ በጣም እየረዘመ በሄደ ቁጥር እኮ ማለት ነው ለነፋስ ተጋላ የሆነ ነገር ሲነቀው ምናምን እንጂ ምናምን ይላል እና ምንም በጣም ቀጭን ነኝ የተምዘገዘገ ነው አሁንና በጣም ትልቅ ኮኮብ የሚሆን ልጅ ነው ወደፊት የሚለውን ነገር ገብቷል አለኩ ምንም ማለት አይደለም ገብቶኛል እንዲያለው ነገር ለራስ መገረዝ ነው ተምዘግዛጊ ኮኮብ ነ እንደማለትም ይሁን ደስ ይል እግዚአብሔር ያክብርልኛ ምንም ማለት አይደለም ሌላ የሚለው ነገር ደግሞ እግዚአብሔር ያክብር ከኛ ድራማ አንድ የምትወጁ ነገር ተብለሻል እንግዲህ ታንቺ ነገር አንድ ነገር ብቻ መናገር ይከብዳል ስለኛ እንደ መጀመሪያ ስራችን እንደመሆኑ መጠን ለኔ በተለይ የመጀመሪያ ስራዬ ነው የተነሳው ይዞ የተነሳው አላማ በጣም ትልቅ ነው ለሴቶች ለህፃናቶች ለወንዶች ለሁሉም ለቤተሰብ እንደዚህ ለቤተሰብ ብቻ ዴሊኬትድ ተደርጎ ወይ ደግሞ ለሴቶች ብቻ ለህፃናት ተብሎ የተሰሩ ስራዎች የሉም ከዚህ በፊትና የበፊቶቹ የኛዎችም አሁን ደግሞ እኛም የኛዎች ያንን አላማ ያስተላልፈን ነው ብዬ አስባለሁ በጣም ትልቅ ነው ከምንም በላይ ደግሞ በጣም ፕሮፌሽናል የሆነ ነገር ነው ፕሮፌሽናሊዝም በጣም አለ አሁን ከዛ ወጣብ ለሌሎች ስራዎችን ለማየት ስንሞክር ምናምን ነገር እንዴ እንደዚህ ነው እንዴ ምናምን እንላለን ምክንያቱም እዛ ይለመድ ነው ሁሉም ነገር በሰዓት ነው ሁሉም ነገር በስነ ስርዓት ነው የሚካሄደው ምናምን ነገርና በጣም ትልቅ ትምርትን ሰጥቶናል የተለያዩ ስልጣኖችን ወስደናል መጀመሪያ ካስት سنደረከ ከነበረበት ጊዜ ጀምሮ በጣም ፕሮፌሽናል ከሆኑ ሰዎች ጋር ነበር سنሰራ የነበረው سنዳኝም የነበረው ይሄ በመልክ ወይ በቁንጅና ወይ በሌላ ነገር አልነበረ በስራችን ብቻ ነበር ኢቫሉዌት ተደርገን ይገባነው ስለ ኃይሌ የሆነ ሰው ዘፈን ቢዘፍን ምን ብሎ ሚዘፍን ይመስልሃል ለምን የሆነ ቲያትር ሰሰራ የሆነ ቲያትር ሰሰራ የቲያትሩ ካራ አንተን ሳቅ የሚለው እንደዚህ ነበር ምን አከለ ታቆ ነበር ንገ ወደስ ነው አው ወደስ ነበር ኃይሌ ኩዘናች ማለት ይኳላል ይኳኳላል ነው ዝንጥ ያለ ነው ያ በጫቁምጦ ምናምን ያያይና ጺሙን እንዲንት ያበጥራል ጺሙን አላላ ስለውበቱ ሲያስብ ቀኑ መሽቶ ይነጋል ለሊት ወፎች ሲንጫጩ ታዝበውት ይሆናል አቤት ሲያማል ለመልኩ ሸጋ ልጅ ነው ሸበላ ተቀረ የሆነ ሰው እየዘፈነ ነው ቆንጆ ጥያቄ ነው ከበፊት የኛ አባላት አሁን የእንደኞቹ አንድ ምርጫ ብትባይ ማንን ትመርጫለሽ ለምንስ ምን ሆናል ይሄ ምን ጥያቄ አለው ታቀይል አይወሽ ሁሉንም በጣም ነው ሞዳቸው አንድ እዚህ ጋር ትመርጫለሽ ሞዳታለሽ ግን የምትለው አቆጣ ለምለም በጣም ለምን ድሮ 11ኛ ክፍል ይያለን ከዚህ በፊት ሌላ እንትንም ላይ ተናግራለሁ የኛዎች ብለን እንደ ባንድ ፐርፎርም እናረግ ነበር ትምርት ቤት ውስጥ ያው ይሄ ነገር እንደሚፈጠር እንግዲህ ምንም ማላቀም ነበር ግን እንከታተላቸው ስለነበረ ሙዚቃቸውን በጣም ስለምንወድ አምስት ሴቶች ሆነን ፐርፎርም እናረግ ነበርና ድምጼ ቀጠን ያለ ስለነበረ የለምለምን ይመስላል በጣም ይመስላል አሁን ለኮንሰርት ምናምን ሙዚቃ ሲሰጥ የሷን ድምጽ ነበር የሚሰጠኝ አሁን የሚገርማችሁ ነገር እኔና ወንድሜ ተመካክረን ሁላችንም ተመካክረናል ያው ቀስ በቀስ እነሱም እንትን ይላሉ ይከፍታሉ ሰው ሁሉ ይሄንን ዩቲዩብ ቻናል የሚባለው ነገር እየከፈተ ነው ብለን ተመካከረ በጠረጴዛ ዙሪያ እንደዚህ ውሃ እየጠጣን ምናምን ነገር አወራ ከዛ እኛ ስለምን አንከፍትም ከዛ ለአድናቂ ወዳጆቻችን ለቤተሰቦቻችን ቆንጆ ቆንጆ ስራዎችን ለምን አናቀርብም ብለን አሰብን ተመካከረን ተወያየን ስንቶርን ያሰብንበት እንዴ በጣም ብዙ ወር በጣም ብዙ ወር
አሰብንበት እና ባጭሩ የዩቲዩብ አድራሻችን ከስክሪን ማሰር እንደሚመለከታችሁ ቻርለ አዎ ምን አለበት አውርቼ ብጨርስ እሺ ጥሩ ነበር ብቻ የዩቲዩብ ቻናል ከፍተናል አዳዲስ ካቨሮችን ለመስራት እናስባለን አዳዲስ ስራዎችን ሰርተን ለመምጣት እናስባለን እናንተንም ለማስደሰት እና በዚያ አጋጣሚ የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በቴሌም ሸረፈዲን ብላችሁ ብትገቡ ታገኙታላችሁ ያሬድ አለማየሁ ብላችሁ ብትገቡ ታገኙታላችሁ ሰብስክራይብ ማድረግ እንዳትረሱ እናመሰግናለን እኔ በመጨረሻ ማለት እንፈልገው ምንድነው በተለይ በዚህ ሰዓት ብዙ ያወራንበት ያለ ነው እየሰራንበት ያለ ነው አንድ ስራ አለ ይሄም ስለ ሴት ጻናትና ወንድ ጻናት እንዲሁም ስለ ግብረ ሰዶማውያን ተቃውሞ እጅግ እየሰራን ምን እንገኘውና በዚህ አጋጣሚ ማለት እንፈልገው ነገር ምንድነው የኢትዮጵያ በኢትዮጵያ ውስጥ ያላችሁ አርቲስቶች ይሄንን ስራ ጀምረናል ግን ጀምረን ማቆም እንዳይሆን ጀምረን ምናቆም ከሆነ እመኑኝ ፕሮሞሽን የሚሆነው በተለይ አሁን ማለት በፍጹም አይሆንም ኢትዮጵያ ውስጥ እንደዚህ አይነት ነገር መከሰት የለበትም መብዛት የለባቸውም ይያልን ምንቃወማቸው የነዚህ የግብረ ሰዶማውያን አይሆንም ብለን በምን ፖስታቸው ነገሮች ሁሉ ተቃውመን የሆነ ሰዓት ላይ እንደ በፊቱ ሌላ ጊዜ እንደምናረጋው ነገር ችላ ብለን ዝም ምንል ከሆነ ፕሮሞሽን ነው የሚሆነው ለነሱ ማስተዋቂያ ነው የሚሆነው በቃ ይሄ ስለዚህ ፕሊስ ዝም አትበሉ ዝም አንልም ብለን ጀምረናል ወነት ነው ዝም የሚያስብል ጉዳይ አይደለም ዝም አንበል እንበርታ እንጠንክር ማለት ፈልጋለሁ ኮለል ታይሞችን ጊዜ ላይ ከብረን በጣም ነው እናመሰግናለን እዚህ ቆንጆ ጊዜ አሳልፈናል አዎ እኛን ደግሞ የመሰለ ምናምን አዎ ለከነ ምናምን ይያልን ነበር ፈታብለን በጣም ነው እናመሰግነው ጊዜ ላይ ከብረን እግዚአብሔር ያክብርልን እናመሰግናለን በጣም ቺርስ ብራዘር Thank you.